ሄሎ ለዩ የጥርስ ህክምና ክሊኒክ የዘመኑ የመጨረሻ ቴክኖሎጂ የፈጠረው ማሽን በመጠቀም ወጣ ገባ ያሉ ጥርሶችን በብሬስ ማስተካከል ቋሚ ጥርሶችን መትከል አሜሪካና እንግሊዝ ሰራሽ ስራቸው የተጎዱ ጥርሶችን ማከም የድድ ህክምና የተበረበሩ ጥርሶችን መሙላት የበለዙ ጥርሶችን ማንጻት መለስተኛ የአፍ ውስጥ ቀዶ ጥገና የመንጋጋ ስብራትን ማከም የቆሸሹ ጥርሶችን ማጠብ ለአረጋውያን ወጭ ገቢ ጥርሶችን መስራት አክሞ መዳን የማይችሉ ጥርሶችን መንቀል መጥፎ ያስጠረን ህክምና ለነፍሰ ጡርና ለህፃናት ልዩ የጥርስ ክትትል እንዲሁም አጠቃላይ የማማከር አገልግሎት እንሰጣለን። በተለይ ለልጆች ልዩ ቦታ አለን። ባለ አረንጓዴ የምስክር ወረቀት ያለውና የውጭ ሀገር ልምድ ባላቸው ዶክተሮች አገልግሎት እንሰጣለን። ይደውሉ 0936963302 አድራሻ ቤተል ፋሚሊ ታውራ 4ኛ ፎቅ ግሎ ልዩ የጥርስ ህክምና ክሊኒክ።